ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች እንደምን አላችሁ? ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም ቀላል የሆነ የሚጣፍጥ በቀላሉ እንዴት አድርገን ኬክ ክሬም ኬክ እንደምንሰራ ነው ማሳያችሁ ማለት ነው። በጣም ቀላል አሰራር ነው። እዚህ ጋር እንደምትመለከቱት ለማዘጋጀት የሚያስፈልጉ ነገሮችን እዚህ ጋር አድርጌያለሁ። ቅቤ ያስፈልገናል ማለት ነው። 2 እንቁላል፣ 1 የሻይ ማንኪያ ቤኪንግ ፓውደር፣ 100 ግራም ቅቤ ወይም 1/2 ኩባያ፣ 300 ግራም ዱቄት ወይም 1 ኩባያ ከ1/4 ተጨማሪ ማለት ነው፣ 80 ግራም ስኳር ወይም 1/3 ኩባያ ያስፈልገናል። እንዲሁም 1 በክዳኑ ቫኒላ ኤክስትራ ያስፈልገናል ማለት ነው። በጣም ቀላል አሰራር፣ ምንም ያለ ማሽን በእጃችን አድርገን ቆንጆ ኬክ መጋገር እንችላለን ማለት ነው። እዚህ ጋር ያስቀመጥኳቸውን ግብአቶች ሁሉንም አንድ ላይ አደርጋለሁኝ። በጣም ቀላል የሆነ አሰራር ነው። ሁላችሁ ሞክሩ ትላለሁኝ፣ ትወዱታላችሁ። እንዲሁም ለቤቴ አዲስ የሆናችሁ ሰብስክራይብ ምልክት በመንካት ቤተሰቡኑ ላይክ፣ ኮሜንት፣ ሼር ለምታደርጉልኝ ሁሉ ከልብ አመሰግናለሁ ማለት ነው። እዚህ ጋር ያዘጋጀኋቸውን ግብአቶች ሁሉንም አንድ ላይ አደርጋለሁኝ። ሁሉንም አንድ ላይ ካረኩ በኋላ በእጄ በደንብ አቦካዋለሁ ማለት ነው። በጣም ቀላል አሰራር፣ ምንም ያህል ጊዜ አይወስድብንም። እንደዚህ አድርገን በእጃችን በደንብ ካቦካነው በኋላ ምን እናደርጋለን? በፌስታል እንደዚህ ቆንጆ አድርገን ካቦካን በኋላ በላስኪት እንጠቀልለውና ለ30 ደቂቃ ፍሪጅ ውስጥ እናስቀምጠዋለን ማለት ነው። ትንሽ ቀዝቀዝ እንዲልልን ፍሪጅ ውስጥ እናስቀምጠዋለን። እዚህ ጋር ክሬም ተጠቅሜያለሁኝ። ያው ቪዲዮ እንዳይረዝምማችሁ በሚል ነው። ከዚህ በፊት የክሬም ቪዲዮ ሰርቻለሁኝ፣ የቦክሰኛ ክሬም ኬክ እንዴት እንደሚሰራ እሱን ነው የምጠቀመው። እና የመጀመሪያ ኮሜንት ቦክስ እንትን ኮሜንት ላይ አስቀምጥላችኋለሁኝ፣ ሊንኩን አስቀምጣለሁኝ። ማየት የምትፈልጉ ካላችሁ ሊንኩን እያያችሁ ማየት ትችላላችሁ ማለት ነው። ጊዜ እንዳይወስድብኝ እና ቪዲዮ እንዳይረዝምባችሁ በሚል ነው የክሬሙን ያላስገባሁት። ግን በጣም ቀላል አሰራር ነው። እንደዚህ ካደረግን በኋላ ለሁለት ቦታ እንከፍለዋለን ማለት ነው። ከ30 ደቂቃ በኋላ ከቀዘቀዘልን በኋላ ሁለት ቦታ እንከፍለዋለን። ከዛ እንደዚህ በእጃችን እናደርግና እናንተ ባላችሁ በፓትራን ባላችሁ ነገር መጠቀም ትችላላችሁ። እኔ አሁን በዚህ ነው የምጠቀመው። ከስር ፔፐር አድርጌበታለሁ፣ እንዲሁም ዙሪያውን ዘይት አድርጌበታለሁ ማለት ነው እንዳይዝብን። ከዛ እንደዚህ በእጃችን ልክ እንደ ቂጣ እየጠፈጠፍነው ዙሪያውን እንደዚህ እናደርጋለን ማለት ነው። እንደዚህ የምናደርግበት ምክንያት ክሬማችንን መሀል ላይ ስለምናደርገው እንዲመች ለማስቀመጥ እንዲመቸን እንደዚህ እናደርጋለን ማለት ነው። ያው እንደምትመለከቱት እንደዚህ ማድረግ ማለት ነው። ቀላል አሰራር ነው። እንደዚህ ካደረግን በኋላ ያዘጋጀነውን ክሬም መሀል ላይ እናደርግበታለን። በጣም የሚጣፍጥ እውነት ትወዱታላችሁ። በጣም ደስ የሚል ነው። ቤታችሁ እንግዳ ቢመጣ ለቡና ቁርስ ለምንም ይሆናል እና ቆንጆ ኬክ ነው። ክሬሙ እንደዚህ መሀል ላይ እናደርገዋለን።
ክሬሙ እንደዚህ ካደረግን በኋላ የቀረነው ያስቀረነው ደሞ ከላይ ስለምናደርግበት ከስር ፔፐር እናደርግና እንዳመጣዋለን ማለት ነው። በመንጋግርበት ሰርክል ክብም ሆነ በክብ ቅርጽ እንደዚህ አራት ማዘን ሆነም በአራት ማዘን ቅርጽ እንዳመጣዋለን ማለት ነው። ስትዳምጡት እንትን ካላችሁ ትንሽ ከላይ ዱቄት አድርጉበት በደንብ ካልቀዘቀዘላችሁ ማለት ነው። በዚህ አድርገን በደንብ እንዳመጣዋለን ማለት ነው። እንደምትመለከቱት ቆንጆ ሆኖልኛል። እንደዚህ በደንብ ከዳመጥነው በኋላ ከላይ እናደርግበታለን ማለት ነው። እንዳይጣበቅባችሁ ወይም ትንሽ ዱቄት አድርጉበት ፔፐራችሁ ላይ ግን አይጣበቅ ምናልባት ካስቸገራችሁ። እንደዚህ አድርገን ዙሪያውን በደንብ ከታች ጋር ያለውን ድፍን እናደርጋለን ማለት ነው። እንደዚህ ያጠፍን የአራት ማዕዘኑን ቅርጽ እንዲይዝልን እንደዚህ አድርገን በእጃችን እንደዚህ እናለብሰውና እንደዚህ እናደርጋለን ማለት ነው። እንደምትመለከቱት ቀላሉ ምንም ያህል እንትን አይፈልግም። ይሄው ከላይ በቃ አድርገን እንደዚህ ዙሪያውን በደንብ እናደርጋለን። እንደዚህ አድርገን ለ30 ደቂቃ በ360 ዲግሪ አብስየዋለሁ። ከዛ ከቀዘቀዘልኝ በኋላ ይሄው እንደዚህ ቆንጆ ሆኖ በስሎልኛል ማለት ነው እንደምትመለከቱት። ከዛ ምን እናደርጋለን የተፈጨ ስኳር እንደዚህ በወረቀት እናደርግና ቅርጽ ሊያው ውበት ለመጨመር ማለት ነው። እንደዚህ አድርገን ወረቀቱ እንደዚህ በመትፈልጉት እንደዚህ በአግድም አድርጌዋለሁ ወረቀታችንን። ከዛ በኋላ ከላይ የተፈጨ ስኳር እነሰንስበታለሁ ማለት ነው። ያው ስኳሩ ቆንጆ ለእይታም ያምራል ማለት ነው። እንዲሁም ክሬም አድርጌበታለሁ። በጣም ይቅርታ ጠይቃለሁኝ። ከቆረስኩት በኋላ ቪዲዮ የገባልኝ መስሎኝ ነበር፣ ግን ቪዲዮ አልተቀረጸም እና በጣም ይቅርታ ጠይቃለሁኝ። ውስጡን በጣም ቆንጆ ሆኖ ይበስሏል። ቆንጆ ክሬም ኬክ ነው የሆነልኝ፣ ግን ውስጡን ስላላሳየኋችሁ በጣም ይቅርታ ጠይቃለሁኝ። የቀረጸ መስሎኝ ያው አልገባልኝም ማለት ነው እና ይቅርታ ጠይቃለሁኝ። በጣም ቆንጆ ኬክ ነው። እንደዚህ አድርገን ስኳር ካደረግን በኋላ ያው ፔፐሩን ከላይ እናነሳዋለን ማለት ነው። ይኸው እንደምትመለከቱት እንደዚህ አድርጌ ከላይ የቀረኝን ክሬም ሁሉ አድርጌበታለሁ ማለት ነው። በጣም ቆንጆ ነው። ትወዱታላችሁ። አብራችሁ ስለነበራችሁ አመሰግናለሁ።